በፋሽን ዲዛይነሮች ስናስተባብር ቆይተናል። እኛም ስንነጋገርበት ነበረ። በመምህራን በተወሰነ መልኩ አግኝተን ሀሳቦች ሰብስበናል። የስነ ልቦና ባለሙያዎች አሁን የተሰጠውበታል። ነገር ግን የእኛ ብቻ ሀሳብ እንዳይሆን በሰፊው በሚዲያም እናንተ በስፋት ተገኝታችሁ በሚቀጥለው ዓመት ልጆቻችሁ የሚለብሱትን ተማሪዎቻችሁ የሚለብሱትን ዩኒፎርም እንድትመርጡ የቀለም ምርጫው ላይ አስተያየት እንድትሰጡ ለመማር ማስተማሩ ምቹ ነው ወይ፣ ድጋሚ ለማሰራት ምን ያህል ቀላል ነው የሚለው ላይ ጭምር አስተያየት እንድትሰጡ ነው የዛሬው ፕሮግራም የተዘጋጀው። እንግዲህ ከዚህ ከዩኒፎርም ባለፈ ደግሞ ደብተርን ጭምር የተለያዩ ቁሳቁሶችን ለማቅረብ በነፃ ለመንግስት ትምህርት ቤት ለሚማሩ ተማሪዎች የከተማ አስተዳደሩ እየሰራ ነው። በዚህ ሶስት ሳምንት ባልሞላ ጊዜ ውስጥ ባለሀብቶችን ተቋማትን በማስተባበር ከስድስት ሚሊዮን በላይ ደብተር ማግኘት ችለናል። ለዚህ ለተባበሩ ባለሀብቶችና ተቋማት ምስጋና ለማቅረብ እንፈልጋለን። በዚህ አጋጣሚ የሚያስፈልገን 7.2 ሚሊዮን ደብተር ነው ለስድስት መቶ ተማሪዎች። ነገር ግን አሁን በሶስት ዓመት ባልሞላ ጊዜ ውስጥ ከመንግስት ካዛ ምንም አይነት ብር ሳይነቀል ተቋማትና ባለሀብቶች በከተማችን የሚገኙ ባለሀብቶች ትብብር በማድረግ 6 ሚሊዮን ደብተር ሰጥተውናል። በዚህ አጋጣሚ በድጋሚ ምስጋና ለማቅረብ እፈልጋለሁ። አሁን እንግዲህ ተማሪዎች ተዘጋጅተዋል። ከመጀመሪያ ደረጃ ትምህርት የመዋለ ህጻናት ተማሪዎች አንድ አይነት ልብስ ይለብሳሉ። ከአንደኛ ክፍል እስከ አራተኛ ክፍል ሌላኛው ግሩፕ ነው። ከ5 እስከ 8 እንዲሁም ሀይስኩል በአጠቃላይ 4 አይነት ዩኒፎርሞች አሁን እናያለን። 4 አይነት ሆኖ የተለያየ ከለር እናያለን። እነዚህ ላይ ጭምር አስተያየት እንድትሰጡና ቆንጆ ጊዜ እንደሚኖረን ተስፋ አደርጋለሁ። መልካም ቆይታ ይሆናል። የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ ወይዘሪት ሄለን ተሾመነች ጋር እናመሰግናለን። ለ688,000 በላይ ለሚሆኑ ተማሪዎቻችን ዩኒፎርም የባለበሱ ስራ በዚህ መንገድ ነው የጀመረው። በመጀመሪያው ዙር ከ28 የሚደርሱ የኢትዮጵያ የፋሽን ዲዛይነሮች ማህበር ዲዛይነር ባለሙያዎች ተወዳድረው ባቀረቡት መሰረት በባለሙያ ተለይቶ 5 ያህሉ የመጨረሻ እንዲሆኑና ከነሱ መለየት ተደርጓል። እነዚህን በማስተባበር የቀረቡ የልብስ የከለር የዲዛይን አማራጮች ምን እንደሚመስሉ ከምናየው በላይ የሙያዊ ማብራሪያ የምትሰጥልን የዲዛይነሮች ተወካይ ዲዛይነር ጸደይ ከበደን ወደ መድረክ ጋብዝና እሷ መድረኩን ይዛ በሚቀርበው መሰረት እንሄዳለን። ምናልባት በየእጆቻችሁ የደረሳችሁ ወረቀት አለ። ይሄ ወረቀት ቅድም እንደገለጸችው በአራት ዙር ነው የሚመደበው። ምክንያቱም ከመዋለ ህጻናት አንድ ምድብ ነው። ከአንደኛ እስከ አራተኛ ሁለተኛ ምድብ ነው። ከአምስተኛ እስከ ስምንተኛ ሶስተኛ ምድብ ነው። ሃይ ስኩል ያው ከዘጠኝ በኋላ ያለውን በሃይ ስኩል ደረጃ ይዘን አራተኛ ምድብ ነው የሚሆኑ ማለት ነው። በዚህ ምድብ መሰረት ነው በወንድና በሴት የተማሪዎቻችንን የልብስ ዲዛይን የምንመለከተው። እያንዳንዱን ዲዛይን አይተንና ተብራርቶ ሲያበቃ የተወሰነ የምርጫ ጊዜ ይስጣችኋለን። በየምድቡ መሰረት በተቀመጠው መሰረት ምርጫችሁን ከአንድ እስከ ሶስት አንደኛ ምድብትን፣ ሁለተኛ ምድብትን፣ ሶስተኛ ምድብ ትቀጥላላችሁ። ለእሱ የሚሆን ጊዜ በየምድቡ ካየን በኋላ ነው የምናካሄደው እና እሱን ታያላችሁ። ለማንኛውም ሙያውን እንዴት እንደተሰራ ዲዛይነር ጸደይ ከበደ ዲዛይነሮችን ወክላ ማብራሪያ የሰጠችን አብረን እንከታተላለን ማለት ነው። መጨረሻ ላይ አራቱ ጊዜን ካለቀ በኋላ እያንዳንዳችን የሞላ ነው ተማሪ፣ ወላጅ፣ መምህር መሆናችንም ቲክ ቢደረግበት ሳጥን ከየጆባችን ፊት ለፊት አይታ አለ ከስሩ ማለት ነው ከሰንጠረዥ በታች መጨረሻ እንሆናለን። በዚህ መንገድ ያለን ጸደይ በጭብጨባ ብትቀበሉልን 28ቱንም ዲዛይነሮች 5ቱንም ዲዛይነሮች ማመስገን ስለሚሆን ጸደይ ትቀጥላለች። ያው ብዙ ተወርቷል፣ ግን ከኛ አንጻር ማውራት የምንፈልገው በጣም አስበን በጣም ተጨንቀን ኃላፊነት ተሰምቶን የሰራናቸው ዲዛይኖች ናቸው። ዲዛይኖቹ ላይ ብዙ ተሳታፊ ነበር። ያው ተመርጧችሁ ሊሆን ይችላል፣ በውድድር ተመርጠው የመጡ ናቸው። ከውድድሩ በኋላ ደግሞ ብዙ የሀሳብ ሽርሽር የነበረበት እና ከዛ ደግሞ ተጨብጦ ወደ ዚኛው ውጤት የተመጣበት ነው። ቅድም ሲያብራራ ምናልባት የዲዛይን ምርጫ ብሏል መሰለኝ፣ የዲዛይን ምርጫ ዛሬ አይኖርም። ምክንያቱም ዲዛይኖቹ ተመርጠው ነው የቀረቡት፣ የመጨረሻ ዲዛይኖቹ ውጤት ነው። ነገር ግን የቀለም ምርጫ ይኖረናል። የቀለም ምርጫችሁን በተሰጠው ወረቀት ላይ ከታች ነው የምንጀምረው። አሁን ከ8ኛ እስከ 12ኛ ከ9ኛ እስከ 12ኛ ክፍል ያሉ ተማሪዎች ነው መጀመሪያ የሚወጡት። በእናንተ በተሰጠው ሰንጠረዥ ላይ ደግሞ ማለት የመጨረሻው አራተኛው ላይ ያለውን ነው። ከሱ እያያችሁ የዲዛይን የከለር ምርጫችሁን ታስቀምጣላችሁ። አልፎ አልፎ ግን
ማለት ነው ነገር ሊኖር ስለምችል እሱን የመጣው ማብራሪያ ያሰጣለሁ። እሱ ላይ የሚያላችሁ ነገር እየሰጣችሁ ታልፋላችሁ። አመሰግናለሁ። Thank you.
ፋሽንና የሞዴል ኢንዱስትሪ ተማሪዎች ጋር ተጣምራ